ክብር ሁሉ ለኢየሱስ ይሁን አሜን ክብር ሁሉ ለኢየሱስ ይሁን አሜን ክብር ሁሉ ለኢየሱስ ይሁን አሜን ደስ ያላችሁ ሰዎች በአንድ ታላቅ ነገር በመካከላችን ያደርጋል አሜን በሕይወታችሁ ዘመን ሁሉ የምትጻፉትና የምታስተውሉ በዳያሪያችሁ ላይ በሕይወታችሁ መዝገብ ላይ ወሳኝ ቀን ይሆንላችሁ አሜን ዛሬ በሕይወታችሁ ወሳኝ ቀን ይሆንላችሁ አሜን ሃሌሉያ አሜን ክብር ሁሉ ለኢየሱስ ይሁን አሜን ይህንን በመሪነት ይዞ ከዚህ በኋላ ያለው ፕሮግራም ሁሉ የሚመራልን ወዱን ፓስተራችን የዚህ ወራት